በሰሜናዊ ጣሊያን ተማሪዎችን ያሳፈረ አውቶቡስ ከኤሌክትሪክ ኃይል ማስተላለፊያ ምሰሶ ጋር ተጋጭቶ 16 ሰዎች ሕይወታቸው ሊያልፍ ችሏል። የሀገሪቱ የእሳት አደጋ አገልግሎት በትዊተር ገጹ እንደገለጸው በተሽከርካሪው ላይ በደረሰው መከስከስና ቃጠሎ 40 ሰዎች ጉዳት ደርሶባቸዋል። በአውቶቡሱ ሲጓዙ የነበሩት ወላጆች፣ መምህራንና አድሚያቸው ከ14 እስከ 18 ዓመት የሚሆኑ በርካታ የሃንጋሪ ተማሪዎች ናቸው ተብሏል። በሚላን የሚኖሩ የሃንጋሪ የቆንስላ ሰዎችም ቬሮና መድረሳቸው ተሰምቷል። አውቶቡሱ መንገዱን ለምን እንደሳተ የተጠቀሰ ነገር የለም።